ጤና ይስጥልን ተመልካቾቻችን እንደምን ዋላችኋል? ይህ የኢትዮጵያ ቴሌቪዥን ነው። ቲቪ 4 ማዘን ዜናችን ተጀምሯል። በቀዳሚ መናደርገው አበይት ጉዳዮችን ይሆናል። በመንግስትና በውሃት መካከለ የተደረሰው የሰላም ስምምነት የጦርነትን አስከፊነት ለተመለከተ ህዝብ ትልቅ እፎይታ መሆኑን የቆቦ ዋጃ ጥሙጋና አላማጣ ከተማ ነዋሪዎች ተናገሩ። የሰላም ስምምነቱ ለኢትዮጵያ ኢኮኖሚ እድገት ከፍተኛ ጥቅሜታ እንደሚኖረው ባለሀብቶች ገለጹ። የአፍሪካ ጥቅል አህጉራዊ ምርት በክፍለ ዘመኑ መጨረሻ በ64 በመቶ እንደሚያሽቆለቁል ጥናቶች ይፋ አደረጉ። ከዜናዎቹ ጋር ነጻነት ፍቅሩ አብሬያችሁ ቆይታ አደርጋለሁ። ወደ ቀዳሚ ጉዳይ አልፋለሁ። የፓን አፍሪካ ፓርላማ በፌዴራል መንግስትና በህወሓት መካከል የተደረገውን የሰላም ስምምነት የድጋፍ ሞሽን አጸደቀ። ሁለተኛ መደበኛ ጉባኤውን እያካሄደ ያለው የፓን አፍሪካ ፓርላማ በፌዴራል መንግስትና በህወሓት መካከል በተደረገው የሰላም ስምምነት የድጋፍ ሞሽን ላይ ተወያይቶ በሙሉ ድምፅ አጽድቋል። ስድስተኛው የፓን አፍሪካ ፓርላማ በሁለተኛ መደበኛ ጉባኤው አፍሪካን እያጋጠሟት ያለው የተለያዩ የጸጥታ፣ የሰላም፣ የኢኮኖሚና ፖለቲካ ሁኔታዎች እንዲሁም የውጭ ኃይሎችን ስር የሰደደ ጣልቃ ገብነትና ጫናን በሚመለከት 5 ሞሽኖች ቀርበውለት ሰፊ ውይይትና ክርክር አድርጎ አጽድቋቸዋል። በፌዴራል መንግስትና በህወሓት መካከል በተደረገው የሰላም ስምምነት የድጋፍ ሞሽን አንዱ ነበር። የሰላም ስምምነቱን የመሩት የቀድሞ የናይጄሪያ ፕሬዝዳንትና በአሁኑ ወቅት የቀድሞ የአፍሪካ መሪዎች ሰብሳቢ ኦሊሴንጎ ኦባሳንጆ የሰላም ስምምነቱና ሂደቱ የአፍሪካን ችግር በአፍሪካውያን ለመፍታት የተደረገ ትልቅ ጅምር መሆኑን ለፓርላማው አስገንዝበዋል። ይህም በሌሎች ተመሳሳይ ችግሮች አፍሪካዊ መፍትሄዎችን መከተል እንደሚገባ ያመላከተ መሆኑን ለጉባኤው አስረድተዋል። በሂደቱ ሁለቱም ወገኖች ወደ ሰላም ለመምጣት ያሳዩት ቀናነት የተሞላበት ቁርጠኝነትንም አመስግነዋል። የኢትዮጵያ ሰላም መሆን ለቀጠናው ብሎም ለአፍሪካ ሰላምና መረጋጋት ትልቅ ትርጉም ያለው በመሆኑ በቀጠናው የሚታዩ ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ችግሮችን በዘላቂነት ለመቅረፍ ያስችለን ዘንድ ሁላችንም ከኢትዮጵያ ጎን በመሆን ልንደግፋት ይገባል ብለዋል ኦባሳንጆ። የፓን አፍሪካ ፓርላማ የተቋቋመው በዋናነት በአፍሪካ ህብረት የወጡ ፖሊሲዎችን ለመተግበር ኃላፊነትንና ተጠያቂነትን ለማስፈን በአፍሪካ የዜጎች መብትን ለማክበርና ለማስከበር ዲሞክራሲን ለማስረጽ እንዲሁም በአፍሪካውያን መካከል ጠንካራ ህብረትን በመፍጠር አስተማማኝ ሰላምን ማስፈን እንዲቻል በትኩረት ለመስራት መሆኑ ይታወቃል። የፓን አፍሪካ ፓርላማ ጉባኤ የአፍሪካ መንግስታት ችግሮችን ለመፍታትና ችግሮቻቸውን በራሳቸው ተወያይተው መፍትሄ እንዲፈልጉ ውሳኔዎችን ማሳለፉን ከህዝብ ተወካዮች ምክር ቤት ያገኘነው መረጃ ያመላክታል። በመንግስትና በውሃት መካከል የተደረሰው የሰላም ስምምነት የጦርነትን አስከፊነት ለተመለከተ ህዝብ ትልቅ እፎይታ መሆኑን የቆቦ ዋጃ ጥሙጋና አላማጣ ከተማ ነዋሪዎች ተናገሩ። አስተያየቶቻቸውን የሰጡ የሶስቱም ከተማ ነዋሪዎች ጦርነቱ እንዲቀጥል ቅስቀሳ እያደረጉ ያሉ ጽንፈኛ ዲያስፖራዎች በደሃው ዜጋ ደም መነገዳቸውን ሊያቆሙ ይገባል ሲሉም ተናግረዋል። የጦርነት መቋጫው ሰላም ነው ያሉት ነዋሪዎቹ የሰላም ስምምነቱ ኢትዮጵያ ያሏትን አብሮ የመኖር እሴቶች በሚያስቀጥል መልኩ ሊተገበር ይገባልም ብለዋል። ንብረቴ ተሆነ ነዋሪዎችን እንደሚከተለው አነጋግሯቸዋል። ቀደም ብሎ ቢሆን ኑሮ የሰው ህይወት የአገሪቱ ሀብት ይተርፍ ነበር፣ አትራፊ ነበርነ። አሁንም ቢሆን ከቅርብ የወደቀ መሰበር ዳነ ነውና ለተግባራዊነቱ ትንሹም ትልቁም በጠቅላላው የኢትዮጵያ ህዝብ ሊረባረብበት የሚገባና የደረሰውን ቁስለት እንዲሽር የማድረግ ስራ መሰራት አለበት ብዬ ነው። ብዙ ጎደሎ ቢበዛብንም የመጨረሻ መደምደሚያው ሰላም ነውና ሰላም መስፈኑን የህዝብ ፍላጎቱም ነው። ለተግባራዊነቱም ከመንግስት ጎን ይሰለፋል። የህልን አረፍት ራሱ አግኝተናል ማለት ነው እና ወደ ሰላም በመምጣታቸው እኛ በጣም ደስተኛ ነን። ሰላሙ እንዲቀጥል ነው የምንፈልገው። አሁን ይሄ ሰላም ድርድር መጀመሩ ለሁሉም ለሀገሪቱ ለዘለቄታ ለሰላም አብሮ ለመኖር የተሻለ ነገር ያመጣል የሚል ግምት አለኝ። ሰላሙ እንዲቀጥል ሁላችንም ጸሎት፣ ሽማግሌው በጸሎት ወጣቱ ለተግባራዊነቱ በመሰለፍ አገሩን ደጀን ሆኖ
ለውጭ ጥላት ነው መሰለፍ ያለበት ሰላም ትልቁ ዋጋ አለ የሰላም ዋጋ ያው ለመግለጽ በጣም ይከብዳል ያው እንደምታውቀው እንደምታያለ እንዳላካቢ ቤቱ ሁሉ በምንም ተባላሽቷል ብዙ ወንድሞቻችን አልቀዋል ከሰላም በላይ ምንም ነገር የለም ሁሉም ነገር ይገኛል ሰላም ግን በገንዘብም በምንም የማይገመት ነገር ስለሆነ ድረስ ከሰላም ለሰው ልጅ ሰላም ለሀገር ሰላም ለአንድነት በጣም ቆንጆ ነው ደስ የሚል ዘላቂነት ቀጣይነት ያለው ሰላም እንዲኖር ከመጀመሪያ የመጀመሪያ እሴቶቻችንን አውሮ የመኖር አንድነታችንን ያንን የሚያመጣ የፖለቲካዊ ሁሉ ነገር የኢኮኖሚያዊ ሁሉ ነገር ሁሉም ባለድርሻ አካላት አስተዋጽኦ ማድረግ አለበት ወደ ነበረው ሰላማችን እንድንመለስ ሁሉም የተቻለውን ማድረግ አለበት ንጹህ ዜጋ ነው የሚያልቀው እነሱ ውጭ ሀገር ሆነው ሌላ የጦርነት ዲስኮ ቢደኩሩ ማለት ነው ምንም አይነት ጥቅም የለውም አስተሳሰባቸው ሊቀይሩት ይገባል ሰላም ድርድሩ ትልቅ አስፈላጊና አስፈላጊ ነው ለትግራይ ህዝብ በተለይ ሌላውን የሚከፋፈሉ አትራፊ ነጋዴዎች ናቸው እንጂ በእውነት የትግራይ ዜጎችም አይደሉም የኢትዮጵያ ዜጎችም አይደሉም እነዚህ ዓለም አቀፍ ነጋዴዎች ስለሆኑ ተላላኪዎች ናቸው እንጂ ለህዝብ የሚያስቡ አይደሉም ንግዲያቸውን ትርፋቸውን ያቁሙ በኢትዮጵያ ህዝብ ላይ አይነግዱበት በአላማጣ ከተማ የባንክ አገልግሎት ባለመጀመሩ የከተማዋ ነዋሪዎች አገልግሎት ለማግኘት ወደ ቆቦና ወልዲያ ለመሄድ መገደዳቸውን ገለጹ በከተማዋ የሚገኙ ባንኮች አገልግሎት ለመጀመር የሚያስችላቸውን ዝግጅት አጠናቀው የኢንተርኔትና ሌሎች የበላይ ኃላፊዎችን ፍቃድ የሚጠይቁ ጉዳዮችን በመጠባበቅ ላይ መሆናቸው ተገልጿል ዘገባው የህሩት ወርቁ ነው እንከታተለው ባላማጣ ከተማ የባንክ አገልግሎት ባለመጀመሩ የከተማዋ ነዋሪዎች አገልግሎቱን ለማግኘት ወደ ቆቦና ወልዲያ ለመሄድ መገደዳቸውን ለኢቲቪ ተናግረዋል። ባንክ ስለሌለና ምን ሄደው ወልዲያ ይሄን ነው የምንጠቀመው ካል ቆቦ ከሌለ ወልዲያ ካልሆነ ቆቦ እንጠቀማለን። ባንክ በጣም ችግር አለ። ብርም ቢኖርህ ባንክ አልተከፈተ በምን ትጠቀማለህ? እና ቢከፈትልን ደስ ይለናል። ባላማጣ ከተማ የሚገኙ የተለያዩ ባንኮች ቅርንጫፎች ስራ አስኪያጆች አገልግሎት ለመጀመር ሙሉ ዝግጅት አጠናቀው በመጠባበቅ ላይ መሆናቸውን ገልጸዋል። ቅርንጫፋችንን ኦዲት አድርገው እንዲሄዱ መጥተው ነበር። ያው በቅርንጫፋችን የነበረውን ሁኔታ አጣርተው ኦዲት አድርገው ያው የኦዲት ስራ አጠናቀው ሄደዋል። ያው ለአመታት ተቋርጦ ስለነበረ ጀምሩ የሚል ትእዛዝ ከተሰጠን ያው ትእዛዝ ነው እየተጠበቀን ያለው እንጂ ስራውን ማስጀመር የምንችልበት ደረጃ ላይ ነው ያለን። ያው ሙሉ ዝግጅነቱን እንደተጠናቀቀ ነው ያለው። ሴታፑ ምኑም እንደተመቻቸ ነው። የጎደለ ነገር የለም። ንብረቱ ምኑም አለበት ቦታ ላይ ያለው እና ሰራተኛውም ዝግጁ ነው ለመጀመር። ምንም የሚያግደ ነገር የለም። የተለያዩ ዝግጅቶችን አድርገናል። በሰው ኃይል የተወሰኑ የሰው ኃይሎች አሉን። እነሱን በመጠቀም የተሻለ ኢፌክቲቭ በሆነ መንገድ ለመስራት ዝግጁ ነን። እኛ ከባንኩ ከኛ የሁሉም ሰራተኛ ዝግጁ ነው። ባንኩም ዝግጁ ነው ለማገልገል። ህብረተሰቡን ኦልሬዲ ተዘጋጅተን ሁሉም ደንበኛ ለማዘጋጀት ለማስተናገድ ዝግጁ ነን እኛ ማለት ነው። የብሮድባንድ ኢንተርኔትና ሌሎች የበላይ ኃላፊዎች ፍቃድ ከመያስፈልጋቸው ጉዳዮች በስተቀር አገልግሎት ለመጀመር የሚያስችላቸው ቁመና ላይ መሆናቸውንም ገልጸዋል። የብሮድባንድ ኢንተርኔቱ አፓሎንም ያሳየን አይደለም። ምናልባት ይሄ ችግሩ እንደስ ከባንክ በኩልም ሊሆን ይችላል ከቴሌ በኩልም ሊሆን ይችላል። ዞሮ ዞሮ ሁለቱን አካል ተነጋግረው ሊፈቱት የሚችል ነው። ብዙ ጊዜ ሊጨርስም የሚችል አይመስለኝም። ከዛ በተጨማሪ ግን ያለን የሰው ኃይል ውስን ነው። ካሉን ሰራተኞች በሙሉ ሩብ የሚያክሉ ሰራተኞች ብቻ ነው ያው በእኛ አሁን በዚህ ሰዓት የሚገኙት። ግን እንደዛም ሆኖ ግን ባሉ ሰራተኛ ስራውን ማስጀመር ቢቻልበት ሁኔታ ነው ያለው። ያው በመጠባበቅ ላይም ነን። ኢንስፔክተሮች ይመጣሉ ተብለን እነሱን እየጠበቅን ያለ ነው። ብሮድባንድ ችግር አለ። ያው ስታፍ እንዳለ ነው ያለው። ምንም የጎደለ የለም ከጥበቃ ጀምሮ። ያው እኛ በማንኛውም ሰዓት መጀመር እንችላለን። ከኛ ሳይድ ምንም የሚያግደን ነገር የለም ለመጀመር። ያልተወራረዱ እንጥልጥል ሂሳቦች አሉ። እነሱን ማወራረድ የምንችለው ኔትወርክ ሲመጣ ብቻ ነው። ያልተዘጉ ሂሳቦች ብዙ አሉ። ኔትወርክ በጠፋ ሰዓት ብዙ የከፈልናቸው ካሾች አሉ። እነሱን ለማወራረድ ኔትወርክ ያስፈልገናል። ከሲስተም መቀነስ አለብን። እስካሁን አልቀነስንም። ኔትወርኩን ብቻ ነው የምንጠባበቀው። ኔትወርክ ከመጣ እንጥልጥል ሂሳቦቻችንን እንዘጋለን። ከዛ በኋላ ነው ወደ ኖርማል ከስተመር ማስተናገድ ስራ ልንሰራ የምንችለው። ለሚመለከተው አካል ጥያቄ አቅርበን መጥተው የበላይ ኃላፊዎች ኦዲት አድርገው በቃ ኦልሬዲ እኛ ተዘጋጅተን ሲስተም እየጠበቅን ያለ ነው እንጂ ምንም የቀረ ነገር የለም። ባንኮቹ በቅርብ ጊዜ ውስጥ አገልግሎት እንደሚጀምሩ የገለጹት የባንኮቹ ስራ አስኪያጆች ማህበረሰቡ በትዕግስት እንዲጠብቅም ጠይቀዋል። እዚህ ጉዳይ ላይ ቆይታ እናደርጋለን። ቆይታ ለማድረግ ደግሞ ተጨማሪ ጥያቄዎችን ልንጠይቃቸው እዚህ ስቱዲዮ እንግዳ ጋብዘናል። እንግዳችን የኢትዮጵያ ብሔራዊ ባንክ ምክትል ገዢ የሆኑት አቶ ሰለሞን ደስታ ናቸው። አቶ ሰለሞን ስለመጡ እናመሰግናለን። መልካም። ወደ ጥያቄዎቻችን ስናልፍ በተለይ ቀደም ሲል የተከታተልነው ዜና አለ ከእሱ ጋር ተያይዞ እንግዲህ
በተለይ በሰላም ስምምነቱ ከተካተቱ ጉዳዮች አንዱ ያገልግሎት ተቋማትን ወደ ስራ ማስገባት ነውና በተለይ በጦርነት ውስጥ በነበሩ አከባቢዎች ያሉትን ማንሳት እንችላለን። የተለያዩ አገልግሎቶችን ለማስጀመር ጥረቶች እየተደረጉ ነውና እነዚህ ጥረቶችን ከማስገባት ረገድ የባንክ ሂደቱ ምን አይነት ስራዎችን እየሰራ ይገኛል የሚለውን እናንሳ። እሺ አመሰግናለሁ። በመጀመሪያ ደረጃ እንግዲህ አገልግሎት ስለማስጀመር እንድናወራም ስለበቃን ለዚህ ስለደረሰን በመጀመሪያ ፈጣሪ ይመስገን እግዚአብሔር ይመስገን። መስዋዕት የከፈሉ ብዙ አካላት አሉ። እነሱን ሁሉ ለማመስገን እፈልጋለሁ። በአጠቃላይ የኢትዮጵያን ሕዝብ እንኳን ደስ ያላችሁ ለማለት እፈልጋለሁ። ይሄንን ካልኩ በኋላ እንግዲህ ምን አይነት ዝግጅት ተደርጓል ላልሽኝ፣ ዝግጅቶች ቀደም ሲልም የነበሩ ናቸው። በእኛ በኩል በብሔራዊ ባንክ በኩል እና በባንኮች በኩል የነበሩ አሰራሮች ነበሩ። ይሄም እንደነው እንግዲህ አንዴ ሁለቴ ተጀምሮ ሲዘጋ እንደገና ሲከፈት የነበረ ጉዳይ በመሆኑ በእኛ በኩል የመክፈቱን ስራ የማስጀመሩን ሂደት የሚከታተሉት የባንኩ ቦርድ እና ማኔጅመንት ነው የእያንዳንዱ ባንክ። ነገር ግን በእኛ በኩል ያለንን ፍላጎት ስንገልጽ ቶሎ ስራው እንዲጀመር ብሔራዊ ባንክ ፍላጎት አለው። ለምን? አገልግሎቱን ህዝብ ህብረተሰቡ እንዲያገኝ ዘርፉ ጤናማና አስተማማኝ ሆኖ በኮንፊደንስ ህዝቡም ይገለገልበት እንዲሆን ፍላጎት ከመኖሩ አንጻር ቶሎ ስራ እንዲጀመር እንፈልጋለን። ነገር ግን ውሳኔውን ከዚህ በፊትም ሌላ ሚዲያ ላይ እንደገለጽነው ውሳኔውን የሚወስኑት ባንኮቹ ራሳቸው ናቸው። ይህንን ውሳኔ ለመወሰን የሚያስፈልጉ ነገሮች አሉ። አንደኛ ጸጥታ፣ አካባቢው ላይ ያለው ጸጥታ ምን ይመስላል? አስተማማኝ ነው ወይ? ሁለተኛ ምንድነው እዚያ ቅርንጫፍ አካባቢ ያለን ነገር ቶታሊ ወድሟል ወይስ የተወሰነ ነገር አለ? ቀደም ጥሩ ነገር ነው አለን ዝግጁ ነን ያሉት ነገር በጣም ደስ የሚያሰኝ ነው። ነገር ግን አንዳንድ ቦታ ወድሞም ሊሆን ይችላል እና ስለዚህ እነዚህን እየተከታተላችሁ ነው ማለት ነው? ከዚህ በኋላ እንከታተላለን። በዚያን ጊዜማ ጦርነት ውስጥ ለነበሩ ምንም ኢንፎርሜሽን አልነበረንም፣ መረጃው አልነበረንም። አሁን ግን ስራ ከመጀመራቸው በፊት ምን ጠይቀው ምንድነው ምን አለ ምን የለም የሚለውን ሶርት አውት እንዲያደርጉ፣ ህንጻው ራሱ አለ ወይ፣ ሁለተኛ ቋሚ እቃዎች መገልገያዎች አለ ወይ፣ ካሹ እዚያ የነበረው ካሽ አለ ወይ፣ መረጃ ደግሞ ከምንም እኛ ለመረጃ ቦታ እንሰጥ ይሆናል እንጂ መረጃው አለ ወይ። አንዳንድ ጋ ዲዛስተር ሪካቨሪ ሲስተም ያላቸው አሉ። እዚህ ጋ ችግር ቢከሰት የአደጋ የሚከሰትበት ሁኔታ ቢኖር ከሆነ ቦታ እነሳሉ ብለው የተዘጋጁ አሉ። አብዛኞቹ እንደዚያ እንደሚያደርጉ ተስፋ እናደርጋለን። ነገር ግን ዝግጅትም በዚህ አካባቢ መረጃው አለ የለም የሚለውን መለየት ያስፈልጋል። ከመረጃው ባለፈ ደግሞ የጥበቃ ሁኔታ እዚያ አካባቢ ጥበቃ ሰራተኛው ራሱ ሬዲሊ አቬለብል ነው ወይ አለን ወይ የሚለውን ሁሉ መስራት አለባቸው። ያንን ካልሰሩ ሚስዩዝ የመደረጉ እድል አለ። የህዝብ ገንዘብ የህዝብ ንብረት ሚስዩዝ ሊደረግ ይችላል። ከዚያችን መስራት ከቻሉ መረጃው ካለ ዛሬውኑ ቢጀምሩ ብሔራዊ ባንክ ደስታውን አይችለው። ምናልባት ከዚህ ጋር ተያይዞ በተለይ የባንክ ቅርንጫፎቹ የሚያነሱት ነገር አለ። ከዚህ ከብሮድባንድ ኢንተርኔት ጋር ተያይዞ የሚነሱ ችግሮችና ምናልባት ከዚህ ጋር የተያያዙ ችግሮችን ለመፍታት ከኢትዮ ቴሌኮም ጋር እየሰራችሁ ያላችሁ ስራ ምንድን ነው? ጥሩ ነው። ጥሩ ጥያቄ ነው። በመጀመሪያ ደረጃ ኢትዮ ቴሌኮም ቀደም ብሎ ነው ፎርዋርድ ሉኪንግ ሆኖ እየሰራ እንደሆነ እናያለን። ልክ እንደ ፓወር እየጠገኑ እንዳሉት ሁሉ ኢትዮ ቴሌኮምም ቀድሞ እየወጣ ስራዎችን እየሰራ ነው። ይህንን ማድረግ አለበት ብለን እናስባለን። ይህንን ማድረግ ያለበት ተወዳዳሪም ኮምፔቲቲቭ ስለሆነ እንደ ድሮ ሞኖፖሊ አይደለም አሁን። ስለዚህ ለራሱ ህልውና ሲል ይህንን ማድረግ አለበት ብለን እናስባለን። የሆነ ሆኖ ግን ትልቁ ነገር የኢትዮጵያ ብሔራዊ ባንክ አንድ ሀገር አቀፍ ግብረ ኃይል ተቋቁሟል። እዚያ ላይ የኢትዮጵያ ብሔራዊ ባንክ የባንኪንግ ሱፐርቪዥን ዳይሬክተር ተወክለዋል። እነዚህ የግብረ ኃይሉ አባላት ምንድን ነው የሚሰሩት? በየመስሪያ ቤታቸው ወይም በየዘርፋቸው የሚመለከታቸውን ጉዳይ እዚያ ግብረ ኃይሉ ውስጥ በማንሳት ቶሎ በተቀናጀ ሁኔታ በተናበበ ሁኔታ ቶሎ ስራ የሚጀመርበትን ሁኔታ ነው የሚያመቻቹት እና ከዚያ አኳያ ኢንተርኔት እንደ አንድ ነገር አስፈላጊ መሆኑ እዚያው ላይ ይነሳል ብለን እናስባለን። የፓወሩ ጉዳይ እዚያ ላይ ይነሳል ብለን እናስባለን። የጸጥታውም ሁኔታ ራሱ እዚያ ላይ ይነሳል ብለን ስለምናስብ አብዛኛው ነገር
يفتل يتسهروا على السراوتشنك أدام سيل قلس أولين يالنا بزيك أن ودسرا يقبال تبلو يتكمت أنا قرال يلا باجرو لمن دنو ما ينورو عندن دوغو دايك إثيوبيا بيراي بانك قد ترويتشي ونانا كرسلونا إيفن مراجعون راسون أنا قوم سلزي مراجع وساجنة تعلو مراجعون بناغين بزين جزء ترو بلا تجوبوا لبالت بوش لما رقم يتشان برهون جن مرة جاوا لي لبت هنيتا نا ياندانو بنك بثلاية يزق جنة ليفل لا يال كمان وانصار بيراوي بنك بزي كان يجمر اللي ملون لموسن كهون يتشجر سلازي بك أتى من الصوب أتوال من تاك أدوال الناس ينتج روش فتو بأفضل أين سرا ولا مجمر قدم الدار كوتنا قدي هي جبرائيل تولو سراك يجمر تولو سراك جمرة ريدي بونوت بوتاوش وديعو سرا بيجمرو بتنونيتا ملكم يتوب أبي راي بانك مكتل جاجي أتو سلمون دستاس لأن برنغو إتام سجن الله Thank you ملكم رزي يا متكين يزيكوش يتكين يو يسلام الدل تالك الدل سلوان على إثيوبيا بزوج جاتشون يسكبو تراتو جاتشون يا فربت سلوان بمولو لب تقرأين يتقرأ يزبن لما جنباتنا ولك قدموا يا عجرو سميت مملس عبرن عندكم بتعلق تهتنا تهيك أجوان هي يتوبي على تلفزيون أو يتبي عرض مازن زينات شودن أنت يدرس يجنيال ودليلوش زينات تلفالو إثيوبيا أفريقياً يراسا تون تجر براسا تون من غير لفتو يقبال ميلون يا أفريقيا هبرت مرهكا قبن دي درس يدرشوان ستوات آمك ويتوان بوجيكو داين استيتيوت كفتن ياتمرا ماري يهونوت دكتر تسفاي مولاتنا قرو باسمينو إثيوبيا تفترين بروت أورنت بزي من غير مفتين دياغي مادرقوام أفريقيا كامرا بايان تالك أقبنت نس أبوهن من غير تجرو تشات تون لفتو يالاتن قرد أنينت يا ملاكتن وتبلوال عشنا فين دالة بزيكو دايلاي تجماري زقبالو በፌደራል መንግስትና በህዋት መካከለ የተደረሰው የሰላም ስምምነት ኢትዮጵያ ለመታሰ ስትታገለት የቆየችውን አፍሪካዊ ችግሮች አፍሪካዊ መፍትሄዎች ያገኙ አቋም እንዲሳካ ያላትን ቁርጠኝነት የሚያመላክት መሆኑን በርካቶች እየመሰከሩ ነው። የስምምነት አፍሪካውያን የምዕራባውያን ጣልቃ ገብነትን አሻፈረ ሊሉ እንደሚገባና ለሚያደርሱት ጫና እጅ ሊሰጡ እንደማይገባ ጭምር አስተማሪ ሆኖ የሚቀርብ ነው። ኢትዮጵያ ባንዳን ምራባውያንና ተቋማት ጫናዎች ውስጥ አልፋ ዛሬ ላይ ለደረሰችበት ስኬት አፍሪካውያን የራሳቸውን ችግር በራሳቸው መንገድ ሊፈቱ ይገባል የሚለውን የአፍሪካ ህብረት መርህ እንዲሳካ ሚናው የላቀመውን የሚያነሱት በውጭ ጉዳይ ኢንስቲትዩት ከፍተኛ ተመራማሪ የሆኑት ዶክተር ተስፋዬ ሞላ ናቸው። ተመራማሪው አገሪቱ ከዚህ ቀደምም ለመርሁ ቁርጠኛ መሆኗን ያሳየችባቸውን ያሽማጋይነት ጊዜያት በእማኝነት ያቀርባሉ። ከ1967 እስከ 70 በናይጄሪያ ቢያፍራ የተከሰተውን ችግር በማደራደር የራሷን ሚና ተጫውታለች። ከዛ በዘለለ ደግሞ እንዲሁም በ1972 በሰሜን ሱዳንና በደቡብ ሱዳን አማጽያን ማከል የነበረውን አለመግባባት እንዲሁ አዲስ አበባ ላይ ስምምነት እንዲደርሱ በማድረግ የራሷን ሚና ተጫውታለች። በቅርብም እንዲሁ በሱዳን በሶማሌ እና በሌሎችም አካባቢ እንዲሁ ትልቅ ሚና ስትጫውት ቆይታለች። ኢትዮጵያ በሰሜኑ ሀገሪቱ ክፍል የተፈጠረውን ጦርነት ለመፍታት አድሞንም ሰላማዊ አማራጭን መከተል እንደሚያስፈልግ ማሳወቋን የሚያነሱት ተመራማሪው አሁን ላይ የተደረሰው ስምምነትም አቋሟን በተግባር ያሳየችበት ጭምር መሆኑን አንስተዋል። በመጀመሪያ ደረጃ አፍሪካኖች የራሳቸው እሴት አላቸው። የችግርን የሚደርስ አለመግባባትን በራሳቸው የመፍታት ይህንን በተግባር በተለይም በዚህ በኢትዮጵያ ላይ ተከሰተውን ችግር በመፍታት ረገድ ያሳዩበት ነው ማለት ይቻላል። ከዚህ በዘለለ ግን አፍሪካኖች የውጭ ጣልቃ ገብነት ነጻ ከሆኑ የራሳቸውን ችግር በራሳቸው የመፍታት እድሉ ካላቸው ይሄው በአፍሪካ ውስጥ በጣም ከፍተኛና አስቸጋሪ እና ለብዙ ችግር የዳረገን ጦርነት በስምምነት እንዲቋጭ በማድረግ ረገድ ትልቅ ሚና መጫወት ይችላል ማለት ይቻላል። ለስምምነቱ ተግባራዊነት በዋነኛነት በሁለቱም ወገኖች ሊሰሩ የሚገባቸው ስራዎች መኖራቸውን የገለጹት ተመራማሪው ዓለም አቀፍ ተቋማትና ሀገራትም ሲያደርጓቸው የነበሩ ጫናዎችን ሊመረምሩና የሚጠበቅባቸውን ሊወጡ እንደሚገባ አሳውቀዋል። ዓለም አቀፍ ተቋማት ሚና በጣም ከፍተኛ ነው። የጣሉትን ጫና በተወሰነ ደረጃ እንደገና መልሰው እንዲያዩ በተለይ ደግሞ ጦርነቱ ያስከተለው አስከፊ ሁኔታ ቀላል አይደለም። እነዚህ ነገሮች ለመቀልበስ ያለማቀፉ ድጋፍ በጣም ወሳኝ ነው። ቴክኒካልና ፋይናንስ ድጋፍ በማቅረብ ረገድ የሚጫወቱት ሚና የተባበሩት መንግስታት፣ አሜሪካ፣ አውሮፓ ህብረት ቀላል ቦታ አይኖራቸውም። ሌላው የሰባዊ መብትና ሌሎች ተቋማትም እንደዚሁ በስምምነቱ ላይ እንደተቀመጠ አንዳንድ ጸባጣሪ
قالاتن كمتقام تاقبو انديو سممنتو بسلامي ملك انديد يراساچون اسواصو مدرك يتبقال ملا ايتوبياويان يسلام سممنتو كغب اندي درس كفافاي كونو سابينا انقسقاسيوچ ليقطبو اندميگبام تري قربوال እንኳን ደስ አለን በአፍሪካ ህብረት አደራዳሪነት በደቡብ አፍሪካ ሲካሄድ የቆየው የሰላም ድርድር የሀገራችንንና የህዝቦቿን ጥቅም ባስጠበቀና ዘላቂ ሰላም በሚያመጣ መልኩ ተጠናቋል። በዚህም የህዝባችን የሰላም ወዳድነት እንዲሁም ሀገራችን ለአፍሪካ ህብረት የሰላም መርሆች ያላትን ታማኝነት በድጋሚ ማስመስከር ተችሏል። በዚህ ስኬት የኢትዮጵያ ንግድ ባንክ የዳይሬክተሮች ቦርድ ማኔጅመንትና ሰራተኞች የተሰማን እንደስታ ይገለጽን ሰላማችንን ለመመለስ ዋጋ ለከፈሉ ሁሉ ምስጋናና ቀርባለን። በዚህ አጋጣሚ በግጅት አከባቢዎች ተቋርጦ የከረመውን የባንክ አገልግሎት በፍጥነት ለማስቀጠል በከፍተኛ ርብርብ እንደምንሰራ ለክብራን ደንበኞቻችን ለማሳወቅ እንፈልጋለን። በድጋሚ እንኳን ደስ አለን የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ። በኢትዮጵያ መንግስትና በህዋት መካከል በናይሮቢ የተደረገ ያለው ውይይት የሰባዊና ማህበራዊ አገልግሎቶችን ለማስቀጠል መንገድ የሚጠርግ መሆኑን የውጭ ጉዳይ ሚኒስቴር አስታወቀ። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር መለስ አለም ሳምንታዊ መግለጫም ሰጥተዋል። በኢትዮጵያ መንግስትና በህዋት መካከል በደቡብ አፍሪካ የተካሄደውን ስምምነት ተከትሎ የኢትዮጵያ መከላከያ ሰራዊትና የህዋት አዛዦች በኬንያ ናይሮቢ ከሰኞ ጀምሮ ውይይት በማድረግ ላይ ይገኛሉ። በስምምነቱ መሰረትም መገናኘታቸው በጎ ጅምር መሆኑን ቃል አቀባዩ ተናግረዋል። በውይይቱም ሰባዊና ማህበራዊ አገልግሎቶችን ከማስጀመር አንጻር ውይይት መደረጉ መንገድ ከፋች ስለመሆኑም ነው ቃል አቀባዩ የተናገሩት። የኢትዮጵያ መከላከያ ሰራዊትና የህዋት አዛዦች ፕሪቶሪያ ውስጥ የተካሄደውን ስምምነት ተግባራዊ ማድረግ በሚያስችል ሁኔታ የጀመሩት ውይይት ናይሮቢ ውስጥ አሁንም እንደቀጠለ ነው። ዛሬ ወይም ነገ ይጠናቀቃል ተብሎ ይጠበቃል። ይህ በሁለቱ ወገኖች የሚካሄደው ውይይት በቀጣይ ለሚደረገው የሰብአዊ አገልግሎት እና የማህበራዊ አገልግሎቶችን ተደራሽ የማድረግ እርምጃ መንገድ የሚጠርግ ነው። በተጨማሪም በዲያስፖራው መካከል ያለው መከፋፈል ሊቆም እንደሚገባም አምባሳደሩ ጥሪ አቅርበዋል። የመገናኛ ብዙሃንም ልዩነቶችንና ጥላቻን ከመስበክ ታቅበው የሰላም ስምምነቱ ፋይዳ ላይ ትኩረት ማድረግ ይገባቸዋልም ተብሏል። የሰላም ስምምነቱ አዲስ ምዕራፍ የከፈተ መሆኑን የተናገሩት ቃል አቀባዩ ለተግባራዊነቱ መትጋት ይገባልም ሲሉ ተናግረዋል። አምባሳደር መለስ አለም የተለያዩ ሀገራትና ድርጅቶች እንዲሁም የፋይናንስ ተቋማት ስምምነቱን በአውንታ እንደሚቀበሉትና ለተግባራዊነቱ ማስፈልጊውን ድጋፍ እንደሚሰጡ የሚያሳዩ መልእክቶች መተላለፋቸውን ተናግረዋል። እንደ ሪፖርተራችን ሙሉ ግርማይ ዘገባ በጦርነቱ የተጎዱ አካባቢዎችን ዳግም ለመገንባትና የተፈናቀሉትን እንደገና ለማቋቋምና ታጣቂዎችን ወደ ሰላማዊ ህይወት ለመመለስ የሚደረገውን ጥረት እንደግፋለን ማለታቸውን ቃል አቀባዩ ገልጸዋል። ሰላም ሁኔታ በተመለከተ የሀገራችን ህዝብ ከዳር እስከ ዳር የደገፈው ነው። ዓለም አቀፉ ማህበረሰብም ለዚሁ አጋርነቱን ወገንታኝነቱን የገለጸበት ነው። የተለያዩ ሀገራት ዓለም አቀፍ ድርጅቶች አጉራዊ ድርጅቶች ዓለም አቀፍ የፋይናንስ ተቋማት ታዋቂ ግለሰቦች ተጽኖ ፈጣሪ ግለሰቦች ለዚህ የሰላም ስምምነት አስፈላጊውን ድጋፍ እንደሚሰጡ እንደሚያደርጉ የሚያሳዩ መግለጫዎችን አጋርነቶችን ገልጸዋል። ይሄ ትልቅ ነገር ነው። ኢትዮጵያ መንግስት ምስጋናውን ይገልጻል። ወዳጆቻችን እና አጋሮቻችን በጦርነቱ የተጎዱ አካባቢዎችን ዳግም ለማቋቋም በጦርነቱ የተፈናቀሉ ወገኖቻችንን ወደ ቦታቸው ለመመለስ በጦርነቱ የፈረሱ መሰረተ ልማቶችን እንደገና ለመገንባት የሚደረገውን ጥረት እንደግፋለን የሚል ማረጋጋጫ ሰጥቷል። ይሄም በጎ ዜና ተደርጎ የሚወሰድ ነው። በህዋትና በመንግስት መካከል የሰላም ስምምነት መደረጉ በጦርነትና በአንዳንድ ምራባውያን ጫና የተጎዳውን የሀገሪቱን ኢኮኖሚ መልሶ ለመገንባት እንደሚያግዝ የምጣኔ ሀብት ባለሙያዎች ገለጹ። የሰላም ስምምነቱ ኢትዮጵያ ከዓለም አቀፉ የገንዘብ ተቋምና ከዓለም ባንክ ተከልክላ የነበረውን የገንዘብ ብድር እንድታገኝ ያደርጋል ታልም ተብሏል። መለስ አምዴ በዚህ ጉዳይ ላይ ተጨማሪ ዘገባ አለው።
በቅርቡ በመንግስትና ህወሓት መካከል የሰላም ስምምነት መፈረሙ ይታወቃል። ይህ የሰላም ስምምነት ታዲያ ለሀገሪቱ ኢኮኖሚ ያለውን ፋይዳ አስመልክቶ ከኢቲቪ ዳጉ ፕሮግራም ጋር ቆይታ ያደረጉት የምጣኔ ሀብት ባለሙያው ዘመዴን ንጋቱ ባለፉት አመታት በኮቪድ በሰሜን የሀገሪቱ አካባቢ የነበረው ጦርነትና የአንዳንድ ምዕራባውያን ጫና እንዲሁም በዩክሬንና ሩሲያ መካከል የነበረው ጦርነት በኢትዮጵያ ኢኮኖሚ ላይ ተጽዕኖ ማስከተሉን ተናግረዋል። ሆኖም የሀገሪቱ ኢኮኖሚ ይህንን ሁሉ ጫና በመቋቋም እድገት አሳይቷል ብለዋል። አጓ ነውነት ለምሳሌ ከዛም በላይ ደግሞ የዓለም ባንክ IMF ገንዘቦች በቢሊዮኖች ተይዞብን ተፈቅዶ ተይዞብን ያለፈው 89 ወራት ደግሞ የራሻ ዩክሬን ጦርነት ያመጣው ተጽዕኖ ቤንዚን ለምሳሌ $100 በላይ ከ60 63 ዶላር የዛሬ አመት የነበረው 110 ደርሶ የነበረ ጊዜ ፈርታላይዘር ሁሉ ኢትዮጵያ ኢምፖርት የምታደርገው ነገር ሁሉ ከፍተኛ ዋጋ ጨምሮም ኢኮኖሚ በ5% ማደጉ ትልቅ ትርጉም አለው። እንደኛ እንደ ሀገር የመቋቋም አቅም ያለው ኢኮኖሚው ነው ማለት ነው። የኢትዮጵያ ኢኮኖሚ መለወጥና ፈጣን እድገት ማስመዝገብ ለአፍሪካ ሀገራት መነቃቃትን ይፈጥራል ያሉት ሌላኛው የምጣኔ ሀብት ባለሙያ ፋሲል ጣሰው በሀገሪቱ የነበረው ጦርነትና ጦርነቱን ተከትሎ የመጡ ተገቢ ያልሆኑ ጫናና ጣልቃ ገብነት በኢኮኖሚው ላይ ከባድ ፈተና መሆኑን ተናግረዋል። የሰላም ስምምነቱ ኢኮኖሚውን መልሶ ለመገንባትና ኢትዮጵያ የተከለከለችውን የገንዘብ ብድር እንድታገኝ ያግዛል የሚሉት የምጣኔ ሀብት ባለሙያዎቹ ይሄ ደግሞ በጦርነቱ የወደሙ መሰረተ ልማቶችን ለመገንባትና ሀገሪቱ ያላትን የሰው ኃይል ወደ ስራ ለማሰማራት እንደሚያግዝ አጠቁመዋል። ለታመት ተኩል በፊት የዓለም ባንክና የIMF ቦርድ 4 ቢሊዮን ዶላር በላይ የሚሆን ለኢትዮጵያ ፈቅደው ነበር። አፕሩቭ ተደርጎ እስከ ዛሬ ያልተለቀቀ $4 ቢሊዮን በላይ አለ። የአውሮፓ ህብረትም በከፍተኛ ደረጃ ሳንክሽን ስለተላለ ብሎ ብዙ ያልለቀቋቸው በብዙ 100 ሚሊዮን ምናልባት በብዙ ቢሊዮን ዶላር ዩሮ የሚሆኑ ገንዘብ ተይዟል። አሁን ኢን ዘ ፓይፕላይን መስመር እንግዲህ ያዘ ይመጣል። ትንሽ ጊዜ ይፈጃል ኦፍ ኮርስ ኢምፕሊሜንቴሽኑ ምን ይመስላል ምናምን የሚሏት ነገር አለች። ግን ይሄ ራሱ 110 ቢሊዮን ዶላር ጂዲፒ ነው ያለን 56 ቢሊዮን ዶላር ሲለቀቅ አሁን እሱ ይለቀቅልናል። ኢማጂን የአውሮፓ ህብረትም አሁን ይለቀቅልናል። ለኢኮኖሚያችን ሰላም መምጣት ማለት አሁን ባልኩሽ ደረጃ አለ። ሁለተኛ የውጭ ቀጥታ ኢንቨስትመንት ፎሬን ዳይሬክት ኢንቨስትመንት አሁን በይዞት በነበረው ደረጃ ብቻ ሳይሆን ከዛም አክሰለሬት በመሆን ደረጃ የመምጣት እድል አለ ማለት ነው። ጦርነት ውስጥ እየጠፋ ያለው ዋናው የምርት ግብዓት የሰው ኃይል ነው። እንዲሁም ፈርተው የነበሩ የመሰረተ ልማቶች ናቸው፣ ተቋማቶች ናቸው። ስለዚህ ሰላም ስምምነት ተደረገ ማለት በዋናነት የሰው ልጅ ህይወቱ ካላግባብ መቀጠፍ ይቆማል። ስለዚህ ወጣቱ የስራ ኃይል ወደ ግጥታ እንደገና ወደ ስራ እንዲመለስ ስለሚያደርግ ይሄ መተኪያ የሌለው መሰረት ነው። ሰላም እንደገና ሰላም መጣ ማለት በየዘርፉ ያሉ ባለሙያዎች ወደ ሙያቸውና ወደ ስራቸው ትኩረት እንዲያደርጉ ስለሚያደርግ ከፍተኛ እምርታ ነው። በሀገሪቱ ዘላቂ ሰላም ከሰፈነ ኢኮኖሚውን ለመለወጥ ተስፋ የተጣለበትን የግብርናው ዘርፍ አምራችነትን ለማስፋፋት ያለው ድርሻ ከፍተኛ መሆኑን የምጣኔ ሀብት ባለሙያዎቹ ገልጸዋል። ከዚሁ ከሰላም ስምምነቱ ጋር ተያይዞ በተለይም የሰላም ስምምነቱ ለኢትዮጵያ ኢኮኖሚ እድገት ከፍተኛ ጥቅሜታ እንደሚኖረው ባለሀብቶች ተናግረዋል። ለሰላም ስምምነቱ ተፈጻሚነትም ሁሉም ኢትዮጵያዊ ድርሻ እንዳለው ገልጸው በጦርነቱ አካባቢ የወደሙ መሰረተ ልማቶችን ለመገንባትና ተፈናቃዮችን መልሶ ለማቋቋም ድጋፋቸውን አጠናክረው እንደሚቀጥሉም ገልጸዋል። ወይንሸት ደጀኔ ተጨማሪ ዘገባ አላት። ኢትዮጵያን ወደ ብልጽግና ለመውሰድ ሰላም ወሳኝ ነው። በፌደራል መንግስትና በህወሓት መካከል የተፈረመው የሰላም ስምምነት የሀገሪቱን ሰላምና አንድነትን ከማረጋገጥ ባሻገር የሀገሪቱን ኢኮኖሚ ለማጎልበት ሚናው ከፍተኛ እንደሆነ ያነጋገርናቸው ባለሀብቶች አቶ ሙስጠፋ አወልና አቶ በላይነህ ክንዴ ገልጸዋል። ይህ ሰላም ለሁሉም ነገር የሚበጅ ስለሆነ ጸሎታችንም ልመናችንም አላህ ሰምቶ ይህን ሰላም እስካመጣ ድረስ ይህን ነገር እኛው በእኛው ማለቁ ለዓለምም
حزب تلك نجر بركزام كذي مفنداو برنادر دولار يراسو كاب مالتو لنيا لإقonomي أصلا تلك نجر أنيم عند إثيوبياوي سلامو بمفرمو إخزيابير نامس عنالو يتوالو عنوتشنم هلو ለሰላሙ አስተዋጽኦ ያደረጉትንም በጣም እጅግ አድርጌ አመሰግናለሁ። እንደ ኢትዮጵያ ላሉ ኢኮኖሚያቸው በማደግ ላይ ያሉ ሀገሮች የጦርነት አስከፊነት የሰላም አስፈላጊነት በትንሽ ቋንቋ ሊገለጽ የሚችል አይደለም። ሰላም ለኢኮኖሚያችን፣ ሰላም ለሀገራችን፣ ሰላም ለህዝባችን በጣም አስፈላጊ ነው። ኢትዮጵያውያን በሀገራቸው ሰላምና ሉዓላዊነት ማስከበር ላይ እንደማይደራደሩ ባለሀብቶቹ ገልጸው የሰላም ስምምነቱን ተፈጻሚነት ላይ ሁሉም ኢትዮጵያዊ የበኩሉን ድርሻ ሊወጣ ይገባል ብለዋል። የወደፊቱን አስበን ወደፊት ማሰብለ የኋላውን ነገር ትተን ስለዚህ ለሰላሙ ሲባል ሁሉም ሰው ዋጋ መክፈል አለበት። አስፈላጊውን ነገር ለማድረግ እንግዲህ ህብረተሰብ ዝግጁ ነው። ከኢትዮጵያ ህዝብ ጋር በመሆን ግንባር ቀደም ሆኖ የተፈናቀለው ህብረተሰብ ወደ ስራ የሚገባበትንና ከሰላም በተቃራኒ ያሉ ስራዎችን እንዳይሰራ ባለሀብቱ የራሱን አስተዋጽኦ ማድረግ አለበት። በጦርነቱ የወደሙ መሰረተ ልማቶችን በመገንባትና ኢንቨስትመንትን በማነቃቃት ላይም ተሳትፏቸውን ተጠናክሮ እንደሚቀጥል ተናግረዋል። አሁን ኢትዮጵያ ጥሩ ጊዜ ላይ ያላት ጥሩ ጊዜ ወደ ልማት የሚሄድ መንግስት ወደ ልማት የሚሄድ መሪ ነው ያላት። በማልማት በመስራት ግንባር ቀደም በመሆን ባለሀብቱ የካፒታል ምንጭ ሆኖ የኡቀት ምንጭ ሆኖ ከመሁራን ጋርና ከሌሎች የህብረተሰብ ክፍሎች ጋር በመስራት አገርን ማሳደግ አለበት። አገር ካደገ ጭቅጭቅ ይጠፋል፣ ጦርነት ይጠፋል። በጃችን ያለውን ኢንቨስትመንት ስራ ማስቀጠል ሌሎችንም መንግስት በሚያወጣው አቅጣጫ ሁኔታዎችን ከመንግስት ጋር እየተመካከርን ኢኮኖሚያችን ከፍ ማድረግ አለብን። ሰላሙ መምጣቱ ራሱ ምናወጣው ወጪ የከሰራቸውን ክሳራ ሊያስተካክልልን ስለምችል ኢንቨስትመንት እናደርጋለን። የነበረንን ገብተን እንደገና አዋራውን አራክፈን ስራችንን ጀምራለን። ባለሀብቶቹ አቶ ሙስጠፋ ወልና አቶ በላይነክ እንዴ ከዚህ ቀደም በጦርነቱ ለተጎዱ ዜጎች የገንዘብና የተለያዩ ቁሳቁሶችን ድጋፍ ማድረጋቸው የሚታወስ ነው። የኢትዮጵያ ቴሌቪዥን ነው። ኢቲቪ 4 ማዘን ዜናችሁ ለእናንተ እየደረሰ ይገኛል። አበይት ጉዳዮችን አስተዋውሳችሁ በመንግስትና በህዋት መካከለ የተደረሰው የሰላም ስምምነት የጦርነትን አስከፊነት ለተመለከተ ህዝብ ትልቅ እፎይታ መሆኑን የቆቦ ዋጃ ጥሙጋና ለማጣ ከተማ ነዋሪዎች ተናገሩ። የሰላም ስምምነቱ ለኢትዮጵያ ኢኮኖሚ እድገት ከፍተኛ ጥቅሜታ እንደሚኖረው ባለሀብቶች ገለጹ። የአፍሪካ ጥቅል አህጉራዊ ምርት በክፍለ ዘመኑ መጨረሻ በ64 በመቶ እንደሚያሽቆለቁል ጥናቶች ይፋ አደረጉ።
ኢትዮጵያ የውጭ ምንዛሬ ከመታገኙባቸው ዘርፎች መካከል የግብርናው ዘርፍ ከ70% በላይ ድርሻ አለው። ከዘርፉ የሚገኘውን የውጭ ምንዛሬ ለማሳደግና በምግብ ራስን ለመቻል ደግሞ መንግስት የተለያዩ ተግባራትን እያከናወነ ይገኛል። የግል ባለሀብቶችም በሰፋፊ ፍርሻዎች ላይ በመሰማራት ያለሙ ይገኛሉ። በደቡብ ክልል ብላቴ አካባቢ ለሀገር ውስጥና ለውጭ ገበያ የተለያዩ ሰብሎችን ያለሙ ከሚገኙ ባለሀብቶች መካከል ደግሞ አቶ ዳኜ ዳባ ይጠቀሳሉ። እርሳቸው ያከናወኑ ስላለው ስራና የግብርና ሁኔታ ለባልደረባችን ብርሃን ያያየው ገልጸውለታል። ከራስ አንደበት አብረን እንከታተል። ዳኜ ዳባ ባላለሁ የዚህ ብላቴ አካባቢ አባያ አካባቢ የዚህ እርሻ ባለቤት ነኝ። አሁን ያለኝ እርሻ ካለኝ የሌለኝ ነው ብታይቁ ኢንሻአላህ ብዙ ነው አለኝ ቁጥር ያልጨርስም። በነገራችን በቆሎ ምርጥ ዘር ከአንድ ሺህ ሄክታር በላይ ያለማኒ የሙዝ ማሳ ወደ 2 ሚሊዮን ከውጭ አምጥቼ ተክያለሁ። አቮካዶ አለ። ይሄ አቮካዶ ከ400 ሄክታር በላይ እዚህ አቮካዶ ተዘርቷል። ብርቱካን አለን ከ300 ማንስ ሄክታር ነው። ያው ዞሬ አይተሃል። ንብ እርባታ አለ፣ ፍየል እርባታ አለ። ግን 1.5 ቢሊዮን አውጥቻለሁ። አራት እርሻዎችን አንድ አመት በአምስት ወር ውስጥ አለማሁት። ኦልሬዲ በቆሎ መሻ አይተሃል። እዚህ ማሽታ አባያ አካባቢ ሌላ እርሻ አለ፣ ሌላ እርሻ እዚህ አካባቢ። አሁን ደግሞ ተጨማሪ 2000 ሄክታር ጉራጌ አካባቢ ከአንድ ወር በኋላ ስራ ጀምራለሁ። ቡና ነጋዴ ነበርኩ፣ ሰሊጥ ነጋዴ ነኝ። አሁን ለዛ ሁሉ ፋይናንስን እዚህ አድርጌ ኦልሬዲ ቀይ እኮ ሁለተኛ እንደተወለድክ ራስን አስቡ። ነው አዲስ አበባ በጣም ቆንጆ ቤት አለኝ። ያለኝን ሁሉ አድርጌ ሀገሬ በልቶ ብደሰት አሁን የኔ ምርቱ ገበሬ ተከፋፍሎ ሲዘራ የተሻለ ምርት ሲገኝ አሁን የበጋ ስንዴ ልዘራ ነኝ። እሱን ዘርቼ ሀገሬ ዳቦ ሲበላ ምን እንደ ነች ደስታው እኮ በምን እኔ እንጃ በምን ትመዝነዋለ። ደስ ይላል። እዚህ አካባቢ ያለ ደግሞ ስራ ፈላጊ ህብረተሰብ ነው። ይሄ ነው። ይሄ ሁሉ አረም ይፈልጋል፣ አበባ በነቀላ ይፈልጋል፣ ኩትካቶ ይፈልጋል፣ አዳር አለ፣ ቀና አለ፣ ውሃ ዳር መጠጣት ይፈልጋል። እዚህ 24 ሰዓት ስራ አለ። እርሻ አሁን በአጭሩ ሰዎች ብዙዎች ስራ እርሻ አይረዱም። አንድ ሰው ህንፃ እየሰራ ህንፃውን ስምንቶ ያጣል፣ ብረት ያጣል፣ አቋርጦ ወዳል ነገ እዛ ስምንቶ ህንፃውን ያገኝ። እርሻ ግን እንደዚህ አይደለም። ይሄ እርሻ አቋርጤ እንትቴን የዛ ሁለት ወር ብመጣ ይሄን እርሻ እዚያ አናገኝም። ሀገራችን ደግሞ መንግስት ብቻ እርዳታ መጠበቅ የለም፣ መንግስትንም ማገዝ ይጠበቃል። ሀገራችን ማገዝ ይጠበቃል። የሐረማያ ዩኒቨርሲቲ በምርምር የተገኘ 1000 ኩንታል የበጋ ስንዴ ምርጥ ዘር በምስራቅ ሐረርጌ ዞን ለሚገኙ አርሶ አደሮች ድጋፍ አደረገ። ድጋፉ የበጋ ስንዴን በመስኖ ለማልማት የሚደረገውን ጥረት በማገዝ ምርትና ምርታማነትን ለማሳደግ እንደሚረዳም ተገልጿል። ቴድሮስ ታደሰ በዚህ ጉዳይ ላይ ተጨማሪ ዘገባ አለው። የሐረማያ ዩኒቨርሲቲ 1000 ኩንታል የበጋ ስንዴ ምርጥ ዘር በምስራቅ ሐረርጌ ዞን ለሚገኙ አርሶ አደሮች ድጋፍ አድርጓል። ዩኒቨርሲቲው በዞኑ በበጋ ወራት ለሚካሄደው የስንዴ ልማት የሚሆን በምርምር የተገኘ ምርጥ ዘር ነው ለአርሶ አደሮቹ ድጋፍ ያደረገው። በዩኒቨርሲቲው የምርምር ጉዳዮች ምክትል ፕሬዚዳንት ዶክተር ተስፋዬ ለማ ዩኒቨርሲቲው በተለያዩ ወቅቶች የምርጥ ዘር ብዜት ላይ ምርምር በማካሄድ ለአርሶ አደሩ ከፍተኛ ምርት መስጠት የሚችሉ የምርጥ ዘሮችን ማከፋፈል መቻሉን ገልጿል። አርሶ አደሮች በክላስተር ተደራጅተው የዘር ብዜት ላይ እንዲሰማሩ መደረጉን የገለጹት ምክትል ፕሬዚዳንቱ 25 ከሚሆኑ የስንዴ ዝርያዎች መካከል በዞኑ በሚገኙ ቆላማ አካባቢዎች ውጤታማ መሆን የሚችሉ 3 የስንዴ ዝርያዎችን መለየት ተችሏልም ብለዋል። ዩኒቨርሲቲው የስንዴ ልማትን በእውቀትና በምርምር በመደገፍ መንግስት ለበጋ ስንዴ ልማት የሰጠውን ከፍተኛ ትኩረት ለማገዝ እንዲረዳ 1000 ኩንታል የስንዴ ምርጥ ዘር ለአርሶ አደሩ ተደራሽ እያደረገ ይገኛልም ብለዋል። አሁን የዛሬው 1000 ኩንታል ነው። እንግዲህ 1000 ኩንታል ስንዴ 1000 ሄክታር ሊሸፍን ይችላል። ይሄ ለምርጥ ዘር ማባዣ ነው የተዘጋጀው። 1000 ሄክታር ይሸፍናል። በሄክታር ትንሹ የሚገኘው ምርት 30 ኩንታል ነው። ትንሹ መጨረሻ ትንሹ ማለት ነው እንጂ እስከ 50 60 ኩንታል ይገኛል። እስከ ዛሬ ድረስ ለዚህ ስራ ሐረማያ ዩኒቨርሲቲ ከ32 ሚሊዮን ብር በላይ ወጪ አድርጓል ማለት ነው። ይሄ የሚያሳየው ዩኒቨርሲቲ ምን ያህል ኮሚኒቲ ውስጥ መሆኑ ብቻ ሳይሆን ከማህበረሰቡ ጋር
በቁርጠኝነት እንደሚሰራ እንደሚደግፍ ማሳያ ነው ማለት ነው። አርሶ አደሮችን ወክለው ድጋፉን የተቀበሉት የምስራቅ አረርጌ ዞን ግብርና ጽፈት ቤት ኃላፊ ጌታውን ንጋቱ ድጋፉ በዘንድሮ በጋ ወራት በዞኑ 25000 ሄክታር መሬት በስንዴ ዘር ለመሸፈን የታቀደውን እቅድ ለማሳካት ያግዛል ነው ያሉት። የተደረገው የስንዴ ምርት ዘር ድጋፍም በዞኑ ስር ከሚገኙ ወረዳዎች ውስጥ ከፍተኛ የመስኖ አቅም ላላቸው 8 ወረዳዎች ይከፋፈላል ብለዋል። በዛሬ ዕለትም ሐረማያ ዩኒቨርሲቲ ወደ 1000 ኩንታል ዘር ለዞናችን ድጋፍ አድርጎልናል። ከዛ ውስጥ ደግሞ እንግዲህ ለሶስቱ ወረዳዎች የዘር ብዜት እያደረጉ ነው። በአጠቃላይ ለ8 ወረዳዎች ድጋፍ ዛሬ አድርጎልናል። ማረሚያ ወረዳ የግብርና ጽፈት ቤት ኃላፊ አቶ ሹክሪ መሐመድ በበኩላቸው ዩኒቨርሲቲው በወረዳው ለሚገኙ አርሶ አደሮች የተለያዩ የምርምር ውጤቶችን እያቀረበና ምርትና ምርታማነታቸው እንዲሻሻል እያገዘ እንደሚገኝ ገልጿል። ለዚህም ከባለፈው የበጋ ወቅት ጀምሮ ለአርሶ አደሩ ድጋፍ የተደረገው የስንዴ ዘር በሄክታር ከ45 ኩንታል በላይ ምርት መስጠት እንደሚችል ነው የገለጹት። ማለት አሁን በበጋ ስንዴ ባለፈው አመትም ሰጥተነዋል ወስደናል። ያ አሁን ዝቅተኛው 45 ሄክታር በር ኩንታል ፐር ሄክታር ነው ያገኙት። ከፍተኛው ደግሞ 69 ኩንታል ያገኛል ማለት ነው። በበጋ ምርትና ምርታማነቱ በጣም ከፍ ያለ ስለሆነ አሁን ዘንድሮም በበጋ ስንዴ በመስኖ ለማልማት ያው አሁንም የተሰጠን 40 ኩንታል ዘር አለ። የአርማ ዩኒቨርሲቲ በመርመር ከተገኘው የበጋ ስንዴ ምርት ዘር ባለፈ በተለያዩ ወቅቶች ከፍተኛ ምርት የሚሰጡ የተለያዩ ዘሮችን ለአርሶ አደሩ ሲያከፋፍል መቆየቱ ይታወሳል። ለኢቲቪ ለተጠናቀረው ዘገባ ቴሮስ ታደሰ ነኝ ሐረር። በሐረሪ ክልል የኢንቨስትመንት ፍቃድ ወስደው ወደ ስራ ባልገቡ ባለሀብቶች ላይ እርምጃ ተወሰደ። በሐረሪ ክልል የኢንቨስትመንት ፍቃድ ወስደው ወደ ስራ ባልገቡ ባለሀብቶች ላይ እርምጃ መወሰዱን የክልሉ የኢንቨስትመንት ማዕድንና ኤነርጂ ጽሕፈት ቤት አስታውቋል። እርምጃው የመጀመሪያ ማስጠንቀቂያ የመስጠትን ጨምሮ የኢንቨስትመንት ፍቃድ እገዳና የፍቃድ ስረዛን ያካተተ ነው ተብሏል። ክልሉ የኢንቨስትመንት ፍቃድ ወስደው ወደ ስራ ለገቡ ባለሀብቶች የሚያደርገውን የድጋፍና የክትትል ስራ ጽሕፈት ቤቱ ያስታወቀ ሲሆን ያለአግባብ የመንግስት ይዞታዎችን ይዘው የተቀመጡ ባለሀብቶች በቀጣይ ወደ ስራ የማይገቡ ከሆነ ጽሕፈት ቤቱ አስፈላጊውን ሕጋዊ እርምጃ ለመውሰድ የሚገደድ መሆኑንም አሳውቋል። እዚህ ጉዳይ ላይ ቆይታ እናደርጋለን። በዚህ ጉዳይ ተጨማሪ መረጃ ሊሰጡን የሐረሪ ክልል የኢንቨስትመንት ማዕድን ኤነርጂ ጽሕፈት ቤት ኃላፊ ከሐረር ስቱዲዮ ይገኛሉ። በቀጥታ ከእሳቸው ጋር ቆይታ አደርጋለሁ። አቶ መሐመድ ያህያ ይባላሉ። ስለመጡ አመሰግናለሁ። አቶ መሐመድ፣ ሁለት ጥያቄዎችን ላንሳሉት። በተለይ ከዚህ ቀደም ሲል ካነሳነው ጉዳይ ጋር ተያይዞ በክልሉ ህጋዊ እርምጃ የተወሰደባቸው ባለሀብት ኢንቨስተሮች ምን ያህል ናቸው? የትኛውንስ ሂደት አልፋቸዋል ይሄንን እርምጃ ስትወስዱ? ከዛ ባለፈ በቀጣይ እርምጃ በተወሰደባቸው የመሬት ይዞታዎች ላይ ምን ለማድረግ ታስቧል? አመሰግናለሁ። ቀደም ብለው እንደገለጻችሁት እርምጃ የወሰድነው ወደ 41 የሚሆኑ ባለሀብቶች ላይ እርምጃ ተወስዷል። የሄድንበትን ሂደት እንዲሁ ለመግለጽ መጀመሪያ ወደ 23 የሚሆኑ ባለሀብቶች ከመንግስት መሬት ከወሰዱ በኋላ ምንም ሳያለሙ ለረጅም ጊዜ የቆዩትን ባለሀብቶች በመጥራት ከባለድርሻ አካላት ጋር የጋራ መድረክ አዘጋጅተን ወደ ስራ ያልገቡበትን ምክንያት ተወያይተን ነው ወደ ስራ እንዲገቡ የተስማማ ነው። ከዚህም ወደ 15 የሚሆኑ ባለሀብቶች ከመንግስት በተደረገላቸው ድጋፍና በራሳቸው ኮሚትመንት ወደ ስራ ሲገቡ፣ 8 የሚሆኑ ባለሀብቶች ግን ምንም አይነት እንቅስቃሴ ባለማድረጋቸው ቢያንስ የአጥር ከማጠር የዘለለ ስራ ባልሰሩ ባለሀብቶች ብቻ የሰሩ ባለሀብቶች ላይ እርምጃ ወስደናል። ይህን እርምጃ ስንወስድ የአዋጅ የኢንቨስትመንት አዋጅ 1182012 እና 474 የኢንቨስትመንት ደንብን በመጠቀም እያንዳንዱን ሂደት ተከትለን ነው እርምጃውን የወሰድነው ማለት ነው። ከዚህ በኋላ እነዚህ መሬቶች ምን ይሆናሉ የሚሉት መሰረታዊ የሆነ ጥያቄ ነው። አንደኛ መሬቶቹ ወደ ባንክ ገቢ ነው የሚሆኑት። ባንክ ወደ ባንክ ገቢ ከሆኑ በኋላ በትክክል ለሚያለሙ ባለሀብቶች ተመልሶ በህግና ደንቡ መሰረት ማለት ነው በሊዝ አዋጅ ይሰጣቸዋል ማለት ነው። በአጠቃላይ በክልሉ የተለያዩ ባለሀብቶች ፍቃድ ወስደው ወደ ስራ የገቡ ባለሀብቶች አሉ። በተመሳሳይ ሁኔታ ላይ የነበሩ ግን ወደ 15 የሚሆኑ ባለሀብቶች በአሁኑ ሰዓት ግንባታቸውን አጠናቀው ወደ ስራ ለመግባት ወይም ምርትና አገልግሎታቸውን ለመጀመር በመጠባበቅ ላይ ያሉ ባለሀብቶች አሉ ማለት ነው። መሐመድ፣ ስለሰጡን ማብራሪያ እናመሰግናለን። መልካም ቀን ይሁንልዎት።
ወደ ሌሎች ዜናዎች አልፋለሁ። በቤንች ሸኮ በያመቱ ከፍተኛ ቁጥር ያለው ነዋሪ ለወባ በሽታ እንደሚዳረግ ዞኑ አስታውቋል። በጤና ተቋማት ደግሞ ሕክምና ለማግኘት የመድኃኒት እጥረት ፈተና መሆኑም ነው የተገለጸው። ቶማስ ኃይሉ በዞኑ ያለውን የወባ በሽታ አሳሳቢነት ያስቃኘናል። እሱን እንከታተል። በደቡብ ምዕራብ ኢትዮጵያ ህዝቦች ክልል ቤንች ሸኮ ዞን እንደ አቶ ጌካብ ኬሶ ሁሉ በወባ በሽታ ተይዘው የሚሰቃዩ ዜጎች ቁጥር ከጊዜ ወደ ጊዜ እየጨመረ ነው። አቶ ጌካብ በወባ በሽታ ምክንያት እሳቸውን ጨምሮ በአካባቢያቸው በርካታ ዜጎች ለህመም እንደተዳረጉ ይገልጻሉ። ጀርባዬን ያመኛል፣ እግሬንም ይደነዘዘኛል፣ መላ ሰውነቴን በጣም ያንቀጠቅጠኛል፣ አንዳንዴ መራመድም ያቅተኛል። በሽታው ከያዘኝ በኋላም አይኔንም ይጋርደኛል። አጠቃላይ የህመሙ ስሜት በጣም ከባድ ነው። የኢትዮጵያ ቴሌቪዥን በዞኑ የተለያዩ ጤና ጣቢያዎች ባደረገው ቅኝት በርካታ ዜጎች በየቀኑ በወባ በሽታ ተይዘው እንደሚመጡ አረጋግጧል። በዞኑ በ2014 ዓመተ ምህረት ብቻ የወባ በሽታ ምርመራ ካደረጉ ከ100 ሺህ በላይ ዜጎች ከ61 ሺህ በላዮቹ የወባ በሽታ ተገኝቶባቸዋል። ይህም በወባ የመያዝ ምጣኔውን ከ52% በላይ አድርጎታል። ይሁን እንጂ በአንዳንድ ጤና ጣቢያዎች ለወባ በሽታ የሚሆን መድኃኒት አቅርቦት ችግር በመኖሩ በርካታ ዜጎች ለእንግልት እየተዳረጉ ስለመሆኑ ገልጸዋል። ብርድ ይመጣል፣ ይሄ ትኩሰት ይመጣል፣ በቃ ይቀጠቀጣል። እንደዚህ ጤና ጣቢያ ይመጣል። ጤና ጣቢያ መስተጋሻ ነው የሚሰጠው። መስተጋሻ አማኮስን የሚመን ይሰጣል። በቃ ውጭ ይጸፋል። ውጭ 200 ብር ነው እሱ መድኃኒት። ፓርሲፓረምና ባይባክስ ተብሎ ሁለት አይነት ወባዎች በተደጋጋሚ ይታያሉ። ሰውየው ትላንትና ላይ ፓርሲፓረም ከተገኘበት በነጋታ ወይም በሁለተኛ በሶስተኛ ቀኑ ከመጣ ከዛም በኋላ ባይባክስ የሚታይበት ሁኔታዎች ይከሰታሉ። ስለዚህ ይሄ እንደዚህ አይነት ነገሮችን ደግሞ አንደኛ የፓርሲፓረም ከሆነ ኳርተም የሚሰጥበት ሁኔታ ያለው እና መድኃኒቱ ግን በዚህ ሰዓት ላይ ቶሎ እየተገኘ አይደለም የሚለው ነገር ነው ማስቀምጠው። አቶ ኤልያስ ምራሴ የቤንች ሸኮ ዞን ጤና መምሪያ ኃላፊ ሲሆኑ በዞኑ የወባ በሽታ መድኃኒት እጥረት መኖሩን አንስተው ወባን ለመከላከል ግን የተለያዩ ስራዎች እየተሰሩ እንደሆነ ይገልጻሉ። ይህ ወባ መጨመር በቤንች ሸኮ ዞን ብቻ ሰው ሁሉም ዞኖች አካባቢ በመከሰቱ የመድኃኒት ሾርቴጆች እንደነሱም አካባቢ የሚነሱ ችግሮች አሉ። ያንን ለመቅረፍ እንግዲህ ከፕራይቬቶችም ከተለያየ መንገድ እንዲመጣ እያደረግን ያለንበት ሁኔታ ነው። ኬሚካል ርጭት ነው። ከርጭት ጋር ተያይዞ ባሉን ከ8 ወደ 5 ወረዳዎች አካባቢ ላይ ኬሚካል ርጭት ያካሄድንበት ሁኔታ ነው ያለው። በዞኑ በየጊዜው የተከሰተ በዜጎች ህይወት ላይ ከፍተኛ ጉዳት እያስከተለ ያለውን የወባ በሽታን በዘላቂነት ለመፍታት በትኩረት መስራት ግን ይገባል። ወደ ውጭ ዜናችን አለፍን። የአፍሪካ ጥቅል አህጉራዊ ምርት በክፍለ ዘመኑ መጨረሻ በ64% እንደሚያሽቆለቁል ጥናቶች ይፋ አደረጉ። በዓለም ሙቀት መጨመር ምክንያት በዚህ ደረጃ የሚያሽቆለቁለው የአፍሪካ ኢኮኖሚ በሚቀጥሉት ጥቂት ዓመታት ውስጥ አሳሳቢ ደረጃ ላይ እንደሚደርስም ጥናቶቹ ይፋ አድርገዋል። ሜሮን በረዳ ተጨማሪ ዘገባ አላት። አፍሪካ በዚህ ዓመት ባሳለፈቻቸው 4 ተከታታይ የድርቅ ጊዜያት ከ37 ሚሊዮን በላይ ዜጎች ለከፋ ረሃብ እንዲዳረጉ አድርጓቸዋል። በሱዳንና ናይጄሪያም በዚህ ዓመት ብቻ ከግማሽ ሚሊዮን በላይ የሚሆኑ ዜጎቻቸው በጎርፍና በመሬት መንሸራተት አደጋዎች ከቤት ንብረታቸው ተፈናቅለዋል። ታዲያ በአፍሪካ እየተከሰተ ያለው የማያባራ ድርቅ፣ ረሃብና ተፈጥሯዊ አደጋ መንስኤው ያደጉት ሀገራት በማናለብኝነትና በግዴለሽነት ለዓለም ሙቀት መጨመርና ለአየር ንብረት ለውጥ አጋላጭ የሆኑ ኢንዱስትሪዎች ላይ እየሰሩ ያለው ስራ መሆኑ ነው ሲል ዘጋርዲያን በዛሬው እትሙ አስነብቧል። ለዓለም ሙቀት መጨመር 27% የሚሆነውን ካርበን ዳይኦክሳይድ በመልቀቅ በግንባር ቀደምትነት ቻይና ስትጠቀስ፣ አሜሪካና አውሮፓ ሀገራት ደግሞ 17% እና 15% በካይ ጋዝን በመልቀቅ ከፍተኛውን ድርሻ ይወስዳሉ። ይሁንና 54ቱ ሀገራት ተሰብስበው የአየር ብክለት ተጽዕኖዋቸው ከ4% በታች የሆነው አፍሪካውያን የዓለም ሙቀት መጨመር ግንባር ቀደም ገፈት ቀማሾች ግን ሆነዋል። በግብጽ እየተካሄደ ያለው 27ኛው የዓለም አቀፍ የአየር ንብረት ለውጥ ጉባኤ ደግሞ የአፍሪካ መጻኢ ጊዜ ከዚህም እንደሚከብድ አስቀምጧል። በጉባኤው የቀረቡ ጥናቶች እንደሚያመላክቱትም ታዲያ በክፍለ ዘመኑ መጨረሻ አሊያም እንደ አውሮፓውያን አቆጣጠር በ2100 የአፍሪካውያን ጥቅል አህጉራዊ ምርት ወይም ጂዲፒ በ64% ዝቅ ይላል። የዓለም ሀገራት የሙቀት መጨመር መጠኑን ወደ 1.5 ዲግሪ ሴልሺየስ ቢያወርዱት እንኳ ሁኔታዎች ሊለወጡ እንደማይችሉ ጥናቶች ማረጋገጡ ደግሞ ጉዳዩን እጅግ አሳሳቢ አድርጓል።
ታዲያ በአለም ሙቀት መጨመር ሀገራትን እያመሱ ያሉትና ይባስ ብሎ ለአየር ንብረት ለውጥ እዚህ ግባ ማይባል ተጽዕኖ ያላትን አፍሪካን አዘቅት ውስጥ እየከተቷት ያሉት ያደጉት ሀገራት ለአፍሪካ የአየር ንብረት ለውጥ የሚያወጡትን ገንዘብ እንደ ድጋፍ መቁጠር አቁመው ለበከሉት አየር ንብረት ማገገምና ለተጎዳቸው አፍሪካ ማካካሻ ሊሆን የሚችል መዋለ ንዋይ ማፍሰስ ይጠበቅባቸዋል። Most valuable contribution that developed countries can make ያደጉ ሀገራት የአየር ንብረት ለውጡን ለመታደግ ትርጉም ያለው አስተዋጽኦ ማድረግ ከፈለጉ የበካይ ጋዝ ልቀታቸውን በፍጥነት መቆጣጠርና በነሱ ምክንያት የተጎዳቸው አፍሪካ ዘላቂነት ያለው አረንጓዴ ልማት መገንባት እንድትችል መርዳት ይኖርባቸዋል። ባለፉት 30 አመታት ብቻ ዓለም ከ1.1 ዲግሪ ሴልሺየስ በላይ እንደሞቀች ያስቀመጠው ጥናቱ በእነዚህ አመታትም ከባህር ከፍታ መጨመር እስከ በረዶ ግግር መቅለጥና የሀገራት በጎርፍ መጥለቅለቅ እንዲሁም ከፍተኛ የሆኑ የራብና የድርቅ ክስተቶች በእነዚህ አመታት ውስጥ አይለው ታይቷል። ተመልካቾቻችን ለለቱ ያዝናቸው የኢቲቪ 4 ማዘን ዜናዎቻችን እነዚህ መስሉ ነበር። ዜናውን እየመራው ንጻነት ፍቅሩ ቆይታ አድርጊያለሁ። መልካም ቀን ይሁንላችሁ።